ምንም እንዳትይ ሲጀመር ቆይ አንቺ ማን ነሽ ነው ለማካሪውሽ ቀረብሽ ተረስ ለሆነ ፍቅር እንዲየተሽቆጠቆጡ ምንም ትርፋ አጨብጭቦ ለሌላ መዳር በቃ እንዲፈሪ አድርጎ ከፈጠረሽስ ሰው እንዳይረዳሽ ሆነሽ ከተፈጠረሽስ አይመስለኝ ማርቲ ምን ሰውሽ ነው ተገደብ የተሰጠን ባህሪ ነው ተመልከች የሰው ልጅ ከእንስሳ የሚለየው በማሰቡ ነው ያ ሰው ማሰብ ካልፈለገና ማሰቢያውን ከደፈነ ግን ከእንስሳ ይባሰ ደነዝ ነው የሚሆነው ግን ጣፋጭ ረፍዶብኛል ቻው በቃ ምናልባት አሁን መናገር አልፈለግሽ ነገ ታወሪኛለሽ አባካ ድምጤኝ ሶፊ ለጉዳዩ በጣም አሳሳቢ ስለሆነ ነው እኔ ስራዬን ትቼ በዚህ ጧት አንተ ጋር የመጣሁት በቃ ኩርፊያው ይብቃና ወደ ቤት ግባ ቤተሰቦቼ በጣም ነው ናፈቁ እዩ ለዳጊ እኔ ላንተ ክብር ስላለኝ ነው ያልከኝን የጠራኝ ቦታ ድረስ የመጣሁት ግን በቃ ከዚህ በኋላ አትርከም እኔ አባቴን ማየት አልፈልግም እሱ እኮ እኔን ገሎኛል ደግሞ የሞተ ሰው አይመለስም በቃ ወሰን ካልተመለስም አዎ አልመለስም በቃ አንተ አትጨነቅ ደግሞ እናንተ ሰላም ከሆናችሁ ይበቃል ሁሉ ደግሞ አታስብ ጎዳና ላይ አልወጣ እየሰራው ቤት ተከራይቼ ባቀም ይኖራለሁ ደግሞ ከቸገረኝ እመጣለሁ አንተ ጋር በቃ ቻው እኔ ሊዶ እንደምኝ አመሰግናለሁ ሰኔ አረፍ በይ ምንን አረፍበት ብለሽ ነው ያው ሲገባ ንገሪ ቻላልሽ እኮ ነው የመጣሁት ገብቶልሻል ግን ምን እንደሆነ አላቀም ፊቱን ብሎልሻል ስጠጣ ነው መሰለኝ ያደረው ፊቱን አንጎበር እንደኛከው ሰው ብሎ ነው የመጣው እንዴ አንጎበር ደሞ ያኝካል እንዴ እንግዲህ ነው ፍቅር ሰው ገደለ ሲባላል ሰማውም ያከሳል ያጠቁራል ይሄንን አቃለው አለ ዘፋኙ ወዴት ወዴት አንቺ ያው ፍቅር ካከሳ ካጠቆረ አንጎበር ማኘኩ ምን ይገርማል ብዬ ነው የሰው ሆዳ በቃ ልጅ እንዴት ነኝ አላውስ ዋው ያበደ ነው ማርቲ ግን ያበጠው ይፈንዳ ዛሬ ንገሪው ልጁ ካልቀሰቀሱት የሚነሳ አይነት ነገር አይደለም ይሄ ያለ አይደል ሆስፒታል ውስጥ ልብ ላይ እንደዚህ እንደሱ ራሱ ቢያረጉበት ይነሳ አይመስለኝም ሴት ቀና ብሎ ራሱ የሚያይ አይመስለኝም የሴትነት ወገንማ አለቀ ፊቴን አይቶ ከተረዳ ይረዳ እሱን አይቶ ግን ካልተረዳ በቃ ይሆን ሰው በዚህ ዘመን ስንት ሐሳብ አለበት ከራሱ ሐሳብ ጋር ኩግራ ቀኝ እየተላተመ ነው የሚሄደው ስለዚህ በዚህ ሰዓት ሰው ይረዳኛል ማለት በጣም ከባድ ነው ለማንኛውም ድርሽ ሙክሪ ይቅነሽ ብዙ ነገሮች ይቀየራሉ የሰው ልጅ ግን ሊቀየር በማይችለው ያምላኩ ቃል የጸና ነው አዳም ይው አዳም ነው ምን ላድርግ ብለሽ ነው ታሪያ ስራ እስኪገኝ በዚህ ፀሐይ ከመንቀልቀል ብቀመጥ ይሻላል እኮ ብዬ ነው ላረፍ ይሄ ለራት ነው ምሳ ግን ወጣ ብለን አየር እየተቀበልን በላለን አየር ለብለብ ለነገሩ በዚህ ፀሐይ ጥርስ ለብለብ ነው የሚሆነው እሺ ተነሳው አንቺ ሲት ብሮ ምን ያረክ ነው ቆይ ግን ሌላ መጋብዥ ነገር የለም አይደል ግን አልበሰለ እኔ ሙዛዛ አሁን ተነስበልኝት ጋሽ ጊዜ ልንሰጠው ይገባል አልኩት እኮ አሁን ሰላም ነው ሌላውን ተረጋግተን አግባብተን ችግሩን ጠይቀን መፍትሄ እንፈልጋለን እርሶ ብቻ ይረጋጉ ጋሽ እባክዎት ምሎትን ይስሙ ምንን ተረጋጋሁት እኔ ልጅ ባምላ ጨለማ ምርኩዝ ይሆነኛል ያልኩት ልጅ ባላወቅኩት ምክንያት ሸሽቶን ከቤት ወጥቶ በረንዳ ሲወድ ቆሜሊ ይሁና አንተ እንደርክ አደራህን ግን ችላ እንዳትል አንተን ተስፋ አድርጌ ነው የማርፈው አንድም ጀምራል መቼም ወንድሜ ነው ብሎ የሚያከብረው ማንተኑ ነው
አደራህን እኔ ልጅ አሳስቦት ጋሽ እሺ አሁን በቃ እሱ ብቻ ይረጋጉ እኔ ማታ መጣለሁ እሺ ጋሽ ቻው ማርቲ ሰላም ይቅርታ ስልክ ይዤ አረፈ በጥሩ ሰዓት አልመጣም መሰለኝ በቃ ለመረጋጋት ሞክር ወይ ደግሞ ከስራ ስንወጣ ሻይ ቡና ማለት ከቻል ለምን አንችልም እንችላለን በቃ ብቻ አንልተው ግድቡ ቆመ እንዴ? እነዚህ ጋዜጠኞችማ ሰሞኑን አንተ ጨጓራ ለመላጥ ሆን ብለው ተነስተዋል። ሳሬሜ እንደ እባክሽ እባክሽ ያለኝ በሽታ ላስተምር በሌላ ጨምሪብኝ። ዴ ቋንጭ ራስሽ ምን ነው የግብጽ ተላላኪ ነኝ አልሽ? ባሁንማ ውሃውን ችክብ በአስማት ቢያቆሙት እንኳን ምንም ማምጣት አይችልም። እኔ ታዲያ ሁሉ ጊዜ በዚህና ነው የምትናደደው ብዬ ነው? እሺ ታዲያ ምን ሆነክ ነው? ድጋሚ ዘይት ጨመረ እንዴ? አረ እንደው የኔ ልጅ እባክሽን ማሳስብ ነገር አያሳስብሽ? ገባኝ። መንግስት ጥረታችን ካቅም በላይ ሆኖበት ቀንሳለሁ አላችሁ እንዴ? ወይ ጉድ! ምኑን አመጣችሁ? እንዴ በቃ አንቺ ባትኖርኝ ቀሪድሜን ምንም ላልስቅ ነበር። ይኸውልሽ ወንድምሽ ቢናፈቀኝ ነው ትካዜ ማብዛቴ። አሁን ደግሞ ዳግም ያግኝቶት ስራ ይዞት ነው ደህና ነው ሰሞኑን ይመጣል ብሏል። ሶፊት ነው አባዬ። ደግሞ በጣም ናፍቆኛል በእናት ልደውልለት ስልክን። ወይ እነሱ ካልደወልኩኝ አመደወል አንችልም። ቁጥሩ ልዩ ነው አሉ የመስራ ቤት። አለቀም ደሞ አሁን ሲመጣ በደሞዙ ትልቁን ሳይክል ነው ማስገዛው እና ደሞ ካሜራ ያለውን ስልክ አስገዛዋለሁ። አይ ከዛ በኋላ ለእናንተ አይ ሳቅ እንጂ እንደው እንደው ቀማም እኮ ነሽ። ስለዚህታችሁ መልካም ነገርን ሰምቼ ነው እዚህ የተገኘሁት። በሚገባ ምንም አጣራታችሁ ባቅርቦታችን አንቺም ሆነ ድርጅታችሁ ታመሰግናላችሁ። ቢሆን መልካም ነው። እነዚህ የድርጅታችን ተፈላጊ የሆኑ ዝርዝሮች ናቸው። በደንብ ያቸው። እሺ በደንብ ያቸዋል። እኛም የዋጋውን ዝርዝር ከነ ጥራታቸው ሞልተን በቀን እናስገባለን። ተስፋ አደርጋለሁ አሸንፈን አብረን እንደምንሰራ በእርግጠኝነት። እሺ ቻው። አረቢ ቆይ ምን አይነት መልካም ልብ ያለሽ። ቀወኩሽ ጊዜ ጀምሮ ለሰዎች ደስታን ሰጪ ነው ማክስ። በጣም ነው መከናብስ። ወሰደው አሁን አንተ በውስጥ ተሸክመ ያለውን ምን ብለን ይያደርገው መሸከም የሚችል ይመስላል? ስብር ነው የምለው። ከውስጥ አውጥተ መጣል ባችልም ከነመም ፈጣሪ ለፈጠረ አላማ የኖርከው ለዛም ነው የሚፈጠር። ይሄን አልቃሻ ፍት ፈገግ ለማስባል ታውቂያለሽ አንዳንዴ እህቴ አብራኝ ብትሆን እንዳንቺ ፈገግታን ትፈልጋለች ብያስባለሁ። ተመልከት ባካል ለማታውቃት እህቴ በዚህ ያክል እየተጨነቀ ቆይ አስቸጋሪ እብድ ብትሆንስ? አትሆን ምመኝ የኔ የተኮነች። አንዳንዴ ግን እኔ ከጎኗ ስራ የለው የሚከፋት ይመስለኛል። ከጎኗውኝ አለሁልሽ ደርሼልሻለሁ ከጎንሽ ነኝ ብላት በጣም ነበር ደስ የሚለኝ። እባክህ አትዘን። እኔ እሷን ነው እንላለሁ ሶፊ። ጭንቀቴ ይገባኛል እኮ ግን ለራስ ማሰብ አለብን። ጭራሽ መጋበዜ ሳይንስ ብሶቴንም አወራውብሻ። ካባጅ ብቻ ነው የሚሰማ ያለ ማለት ጊዜው ነው። ጊዜው ምን ይደረግ ስንቱ መሰለሽ ሰሚ አጣ በየቤቱ ቁጭ ብሎ ሰቡን እየሰበሰበ የሚነፋቸው። እንዴ ተቀልጃለሽ እንዴ?
ስንቱ አይደል እንዴ የማይገባ ነገር ተናግሮ ሰው ጸጥ ሲለው ቀልድ ነው ብሎ የሚያስቀው ህዝቡ? አሁን እንደው ስማት አስጠርኝና እነገሌ ከሀገራችን አብት ላይ እየወሰዱ አይደል እንዴ በደህነታችን ላይ የሚስቁት? እንዴ እንዴት ነው ነገር? የዝም የዝም ታጫውታ መሰለኩ። እኔም እንደዛ ነኝ። እኔ ደግሞ ካፌ ሽትኝ ሆነ የምታወሪኝ ነገር ያለ መስሎኝ ነበር። አዎ አለ። ስለ ስራ ላወራ ፈልጌ ነበር። ግን አንተም ጥሩ ሞድ ላይ ስላልሆንክ ተውኩት። አይ ማርት፣ አንቺ በጣም ጥሩ ሰው ነሽ። ማንም ማለቃ ስለ ስራው እንጂ ስለ ሰራተኞቹ ስሜት ተጨንቆ አያውቅም። በእውነት አንቺ ድርጅት ውስጥ ለመስራት መወሰኔ ትክክለኛ ምርጫ ነው። አንዳንዴ ሰዎች ችግሮችን በሌላውኛው ቦታ ሆኖ ቢሆን አሪፍ ነበር። በእውነት አንቺን ያገኘው እንደ በብዙ ያጠፋል። አንተም የታደለች ነች። ለስራውና ለኃላፊነቱ ጠንክሮ የሚሰራ ወንድ መቼም ለትዳርና ለቤተሰቡ በደንብ ይጨነቃል። እንዳልሽው እድለኛ የሆነች መስሏት ሞክራ ነበር። ግን ከጥቂት ጊዜ በኋላ መሳሳቷ ገባትና ጥላይ ለመሄድ ወሰነች። መጻፉ ልባም ሴትን ማን ያገኛት ይችላል? መልካም ወንድ በመልካም ሴት እጅ የተሰራ ፍጡር ነው ይላል። አይሽ ከሱ ጋር ጊዜዋን አጥፍታ መኖር የምትፈልግ ሴት ደግሞ የለችም። ሰው የሰራውን ለመንጠቅ ትቅበዘበዛለች። እንዳንቺ ጸጓንና አቅሟን ባለመረዳት በሴት ልጅ ተቆርተካል እና ሴት ትጠላለክ? በፍጹም አልጠላም። መልካም ባልሆነ ግንኙነታችን ውስጥ ሳሬ ምን አትርሻለሁ? ሴት ልጅ ነው ያለች። ስለዚህ ሴት ልጅን አልጠላም። ይቅርታ ማርቲ፣ ካላስቸገርኩሽ መሄድ ይችላሉ? ጥሩ ስሜት ያለ ችግር የለም። የኔ ውድት ምን ሆነሻል? ስራ ጥሩ አልነበረ? ታየሽ? ኔሳ ሲመጣት ችግሩ ይሄ ነው። ልቡ የተሰበረ ወንድ ነው እህቴ። ወንድ? ስለዛ ኩራተኛ ወንድ ነው? ኩራቱን ታየውና አስቱዬ፣ በጣም ብዙ ህይወት ያየ ልጅ ነው። ማለት አግብቷል? ልጅ አለው። ብቻ የልጅነቱን ቢሆን በጣም ጎድተዋለች። አይኖቹ ያስታውቃሉ። ስለ ሴት ማሰብ የሚፈልግ አይመስለኝም። እና ስለ አንቺ ምንም አላለም? ማለቴ ያምርብሻል፣ ተጫዎች ይሳቅሽ፣ ያምራል የሆነ ነገር። ያ ምን ለውጥ አለው? አንዴ ልቡ ተሰብሯል አስቱ።
ከምላሱ አልፎ ከልቡ ሊለኝ ይችላል። እንደዛ ታስበኝውት? ባክሽ ምን ነገር አላለ ንገሪኛ። በእውነት አንቺ ነግሉ ያደረገው እንድ ብዙ ያተርፋል አለኝ። አይሽ ቢያንስ አይሽ የተሰማው ረፍታለ ማለት ነው። ትንሽ ሳይሰውልሽ ደግሞ ከመሙ መዳን ጀምራል። ጠጋ ሲልሽ ደግሞ ከፍ ብሎ በፍቅር መክነፍ ጀምራል። ምንም ከምኑ አወካክትሽ እንደምታስቂኝ እኮ። ግዴ ለሚው ብቻ ልጄ ምን አይቶብኝ ምን ሰምቶብኝ ላይኑ እንዳስጠላው ታላውቅ። ይሁና የጎለተን ለዚህ ጉድ ይሆናል። እኔ በጣም ግራኔ ገባኝ ጋሽ። ውስጡ በጣም ተሰብሯል። ምናልባት ሊያስቀይሙ የሚችል ንግግር ተናግሮት ይሆን ወይ ደሞ ገንዘብ ከልክለውት? አይ ጉድ! በዚህማ ጅን ጠምዞ መስል አይደለም እንደሚቀረው እያወቀው። ከምንም ነገር በላይ ደግሞ ልጅ ነፃነት ሰጥቼ ነው ያሳደግኩት። የተናገርከው ነገር ካላልከኝም እኔ ማስታውሰው አንድም ክፉ ቃል ካፍ የለም። እንግዲህ ሲረጋጋ ሁሉን እናውቃለን። እርሱ አይጨነቁ ጋሼ። ዳጊ ለእኔም ወንድሜ ነው። የዚህ ቤት ሰላም የእኔም ሰላም ነው። አስቡ፣ ይስተካከላል። ዳጊ ወይ አስጣማተንም እሺ እንተኛለን። አንቺ ልጅ እንደው ይህንን ፈሊጥ አልተዋልሽ? አባት አባ ነው የሚባለው፣ በስሙ አይጠራም አላልኩሽም? አባዬ ደግሞ እናሱን አባዬ ካልኳን ተማልል ነው። አያቴ ጋሼ ነው። ጎሽ አረጀው እጅ ሰጠ እያልክ ነው ደግሞ? ራስ አይደለ እንዴ? አላረጀውም እጅ አልሰጥም አላልክም? ደግሞ አላረጀው። ስለዚህ እኔ አያቴ አልልም። እውነቷን እኮ ነው ጋሻሴ፣ ገና ነው ታላረጁ። ደግሞ ምኖሽ ገና ኖት አላረጁም። አይ አባዬ እነዚህ ናቸው አይደል የሚያስረጁ። ትፍቺ ልጅ ጋሻሴ በሉ ደህና ደግሞ እንቺ። አይ እመኝኝቴ በይበልጥ የሰው ልጅ ስብራቱን ይጠገነለትንና ህመሙን ያስታመመለትን ሰው ነው ከልቡ የሚያኖረው። ምክርሽን ተቀብያለሁ። አሁን ጥያቄ መልሽልኝ። አስቴር ፍቅር ጀምረሻል? የፍቅር ጓደኛለሽ? አምላክ አስቴር የምርሽን ነው? እህቴ ባሰብሽ መንገድ አይደለም። እኔም ያልተረዳሁት ነገር ነው። ቀድሜ የሚያልነገርኩሽ እኮ ይህን ፈርቼ ነው። ማሸት አለብኝ? እንዴት ሆኜ እንዳሳደግኩሽ ታውቂያለሽ? ሴትነቴን፣ ወጣትነቴን። ዛሬ አንድ ወንድ ቀርቦ ስሜትን ለመግለጽ ከአንቺ የምማረው ቢገባሽ እድሜን የሰጠሁሽ ከእኔ የተሻለ ሰው ሆነሽ በአንቺ ህይወት ውስጥ ኪሳራ ይካሳል ብዬ ነው። እህቴ ምንም የተፈጠረ ነገር እኮ የለም። ለምን አሰምኝም? በቃ በጣም ቅርብ የሆነ ጓደኛዬ ነው። ትምህርት ቤት ነው የማውቀው። በጣም መልካም ሰው ነው እና አላቅም ምን እንደሚሰማኝ። እሱም ምንም ብሎኝ አያውቅም፣ ግን በጣም ተቀራርበናል። ይናፍቀኛል፣ ስለ እሱ ደህንነት እጨነቃለሁ። እና ይህ ፍቅር ይሁን አይሁን በምን አውቃለሁ? ቆይ ምን አይነት ልጅ ነው? ይኸውልሽ ስሚኝ አስቱዬ፣ ይሄ ወንዶች የሚጫወት ጨዋታ ነው። ልብሽን እስከሚያገኙት ምስኪን መስሎ ነው የሚቀርብሽ። እህቴ አይደለም፣ ለምን በምንም ፍላጎት ያላሰበኝን ወንድ በዚህ ትገምቻለሽ? ስለ ህይወቱ አውቃለሁ። ከምንም በላይ ከስሩ ስለተለየችሁት ነው አብዝቶ የሚጨነቀው። ምንድን ነው የምታወራው? ምን ያገናኘዋል? አፍቅረሽዋል አስቴር? ወድሽዋል? ወይኔ አምላኬ፣
ስለሷ ማሰቡ ከቤተሰቦቹ ከጓደኞቹ ከትምርት ቤቱ ነጥሉት በዚህ ድሜ ብቻውን ነው የሚያኖረው ማንንም የሚረዳው ሰው የለም ከጎኑ ማርቲዬ እና በቃ እቱ ማሰቡ ህመም ሳይሆን ጥንካሬ እንዲሰማው ነው ከጎኑ የሆንኩት የነገርኩሽ እኔ የሚሰማኝ ስሜት ነው ከተሳሳትኩ አርሚ ስታዝንብኝ የሚሰማኝ ስሜት ውስጥ ስህተት መስለውኝ ራሴንም ሰውንም እንዳልጎዳ ይገባኛል ለኔት የፈራሁት በተራው እንደመላስ ተደለለሽ ህይወትሽ እንዳይበላሽ ብዬ አውቃለሁ አንቺ ኮብልነሽ ምን ማውቀው ብለሽ ብቻ ለመቆጣጠርና ለመረዳት ሞክሪው ዴ አሁን አንቺ ፍቅር ምጀምርበት ጊዜ አይደለም አሁን አላማሽ አንድ እና አንድ መማር ብቻ ነው የኔ ውድ ከብቶልሻል ዛሬ ደግሞ እንዴት አባቱ እንዳማረበት አመሰግናለሁ ዛሬ ደግሞ ማለት ነው ሙዱ በጣም ጥሩ ነው ይሄን አጋጣሚ ተጠቅመሽ በሰላምታ መልኩ ገብተሽ ከንፈሩን ግጥም አድርገሽ መሳም ነው ከደብሮት ሳስቺኔ ቅርታ ትወልሽ ከተመቸው ደግሞ እንደ ዶሮ ያርገፈገፈ ይስምሻል ባክሽ ስናፍቅሽ አንዴ ተጫልሽ ስናፍቅሽ ማርቲ ምን አጥፍቼ ነው ላንቺ በተጨነቅኩ ላንቺ ባሰብኩኝ ያጠፋሁት ነገር አለ አዎ እንደ ደረም ይሁን እንደ ሰጎን አርገፍፌ ስማር ግን አሁን ብቻ እንተይ ለነገሩ ለትሽ ነው እኔ አንድ ተራ ሰራተኛ ነኝ ባንቺ ህይወት ውስጥ ገብቼ እንደዚህ መፈትፈት አልነበረብኝም የራስሽ ጉዳይ ገደል ገቢ ሰዎች ግን መቼ ነው ሰው የሚረዱት ምን ያውቅ ይችላል? ምን ያውቅ ነው እንዲህ ባባቱ የጨከነ? መቼም ከነመፈጠሩ ረሳው ቅልቲ ከማንም በምን መልኩ ሊሰማ አይችልም። አደራን አምላክዬ በስተርጅና ለልጄ ለውርደት አሳልፈ አትስጠኝ። በልቤ ውስጥ እንደተዳፈነ በጊዜው ሰደ አደራ ጎሽ እርግጠኛ ነኝ ይሄ ድን አይደለም የኑሮ ድነት ነው አንቺ ሰላቢ መጣሽ ደግሞ የትጂ ነበር አባዬ ዛው ያዛርገው በዚህ ብድ በበዛበት ጊዜ ደግሞ አንተ ታመ ላስታማሚ ራስ አይመችም እነቴን ነው አረ አንቺ ምዳቆ የምን እብደት ነው ምታወሪብኝ አንቺ ካላሰበትሽ ምንም አያሳብደኝም ለዛውም በመጥፎ ጊዜ ነበርኩ እብድ በማይከበርበት ጊዜ እንዴት በዚህ ዘመን ሁሉም ስላበደ እብድ ነኝ ብለ በድንጋይ ብታነሳበት ብትወረውርበት ብትጮህበት ራሱ ካንተ እኩል ይላታል እንጂ ሸሽቶ አያስደስትም እንደዛ ከሆነን ሙክራ አንቺ አንቺ ሰላም የታባሽ ለነገሩ እውነት ብለሻል ጋኖች በሌሉበት ምንጨቶች ጋኑኑ አለ ዘፋኙ ለግቡ እንዴት ዋልሽ ማርቲ ሰላም ደግ አርክበል ተቀመጥ ሪፖርቶቹ ማለቃቸውን ለነገርሽ ነው የመጣሁት አሁን ከፈለግሽ ኦዲት ማስተረክ ትችያለሽ እሺ እንዳልካ አደርጋለሁ ግን ደህና ነሽ ጥሩ ሙድ ላይ አይደለሽ
ሪፖርቶቹንም ጧት ነበር ወስዳለሁ ያልሽ። ቅርታ ትላንት አስቀየምኩሽ እንዴ? በፍጹም እንደዛ አይደለም። የግል ጉዳይ ገጥሞኝ ነው። ኦ መጠየቅ የሌለብኝን ጥያቄ ጠየቅኩ። አይ እንደዛ ማለት ፈልጌ አይደለም። ትንሽ የእህቴ ጉዳይ አስጨንቆኝ ነው። እና እርዳታ ያስፈልግሻል? አዎ እንደውም ብቻዬን ልወጣ አልችልም። ምን እንደማድረግ እንዳለብኝ አላውቅም። አይዞሽ ተረጋጊ። አይዞሽ ተረጋጊ። ጉዳዩ ያን አላሳሳቢ ከሆነ ለምን ሪፖርቱን ለነገ አታረጊው? ከዛ ወጣ ብለን እናወራበት። አመሰግናለሁ። እሺ እንዳልክ። አንቺ በጣም ብርቱና ጠንካራ ሴት ነሽ። ከራስሽ አልፈሽ ለእህትሽ ዋጋ ለመክፈል መሞከር ብዙ አቅም ይጠይቃል። ምን ዋጋ አለው? ያን ያክል የለፋለት እና የደከምክለት ህይወት ባጭሩ ሊቀጠፍ እንደሆነ ስታውቅ ድካም ከንቱ እንደሆነ ይገባል። ኖ ኖ ኖ ኖ፣ እንደዛማ ማሰብ የለብሽ። ደግሞ እንዳልሽኝ እህትሽ ብልናት አሁን ያለችበት እድሜ ለተቃራኒ ስሜት ትኩረት እንድትሰጥ የሚገፋፋ እድሜ ነው። አንቺ ማድረግ ያለብሽ እንዴት በብልሃት መውጣት እንዳለባትና ስለ ፍቅር መረዳት እንድትችል ማድረግ ነው። እኔም እኮ የቸገረኝ እሱ ነው። አይደለም እሷን ላስረዳ እኔ ራሱ ልረዳው አልቻልኩ። ከእሱ አልፎ እኔ ምን ማድረግ እንዳለብኝ ስትነግረኝ ነው ያለችበት ህይወት የገባኝ። አንቺም ፍቅር ይዞሻል ነው ማለት? ምን እያልከኝ ነው? ከማን? እኔ ምን አውቃለሁ? እንዴት ማለፍ እንዳለብኝ ስትመክረኝ ነበር ያልሽው እኮ አንቺ ነሽ። ኦኬ መስሎኝ ነው። በቃ ተይ፣ አይዞሽ፣ አታስቢ። ሁሉንም ነገር ለማስተካከል እሞክራለሁ። ማወቅ ያለብን ልጁ ማን ነው ከማጋናት የሚለውን ነገር ማለት። አስታውቂ ማለት አለብኝ ማለት ነው? አይ እዛ ሳንደርስ ልጁን ተከታትለን ማወቅ፣ ከዛ ስለ ልጁ ጸባይ ጥሩነት ካወቅን በኋላ እንደ ጸባይ ሁኔታ ውሳኔ መወሰን። ምናልባት ሊያስፈልጋትና ህይወት ሊሆናት ይችል ይሆናል። ተረጋጊ ተረጋጊ እንጂ እኔ ራሱ እኮ ነው የመጣሁት። ቆይ ምን ሆነሻል? የተፈጠረ ችግር አለ እንዴ? እውነት ለመናገር ነገሮችን አቅለቅልኛል። ችግር የለውም፣ ግዴታዬ ነው። አለቂ አይደለሽ? አንቺ ጥሩ ካልሆንሽ ድርጅቱም ጥሩ አይሆንም። አይገርምም? አንድ አመት ሊሞላ ነው፣ ግን በዚህ መልኩ አስቤ አላውቅም። ኩራተኛና ጉረኛ አንድ ነበርን መስለኝ። ያን ያህል ያው እኔ ስራ ላይ ሲሆን ለነገሮች ትኩረት አልሰጥም፣ ለዛ ነው እንጂ ያን ያህል አይደለም። ትንሽ ጉራ ግን አለችልኝ። ወንድም አይደለም? ስቀልድሽ ነው። ትንሽ ግን ጉራ አለችልኝ። ወንድም አይደለም? ስቀልድሽ ነው። ማን ነው በዚህ መልኩ ይዞሽ የሚሄደው? ካልሆነ እናሳቅተው እንዴ? ያለቀኝ ልብማ እንዲሰርቆ ዝም አልለው። ወይስ በመስተፋቅር እንሞክረው? የት ቀርለታል ብለህ ነው? በምንም አይነት መልኩ የኔ ከመሆን ውጭ ምርጫ አልሰጠም። ምርጫማ እየሰጠሽው ነው። በጊዜ ደፍረሽ ሰብሰብ ካላረግሽው አንዱ ቦታ አጉሪ ረግጥና እዛው ተደላድሎ ሊቀር ይችላል። በቃ ሰላም ነው። ቻው። ወይ ምን ሆነሻል? አስቶ አስጨነቅሽኝ እኮ።
የሆነ ልነግርኝ ይፈልክሽው ነገር አለ? ቆይ ከዚህ ጋር ሰላም አላላችሁ እንዴ? ሰውዬ በቃ ስራና አላና ዝሮታል መሰለኝ። ሴት እኮ ነኝ። ስራ መጀመርን አልነገርከኝ። ቤት ስመጣ ይለህም ብቻዬን አልኩኝ። አኮረፍኩ። አሁንስ? አራዋክሽ ኩርፊያሽንማ እኮ በደንብ ነው ማቀው። እንደዚህ ማብለሽ ልታታልኛች። አቀሻለሁ እኮ ነኝ። ምን አይል ተቀኛለ? እርፍ በኪሎ ነገረኝ እንዳለው ሰውዬ እኮንሽብኝ። አቀሻለሁ አልኩሽ። አቀሻለሁ። ለምን ልታቀኝ ፈለክ? እሱን እንግዲህ ነፍሴን ጠይቂያት። ይሄ እሷ ስራ ነው። እኔ እኮ የእሷ አሽከር ነኝ። መልስ አታጣ። ነፍሴን ደግሞ መለቃት እንዳይመስል። አሁን ግባ እናረፍ። ግድካሙ ሌላ ሰው ነው ያስመሰል። እሺ ስራ ደግሞ ዛሪፍ ነው። ይህንንማ እኮ ነግሬሻለሁ። መቼም ለእናንተ የማኔር መግዣና ቂጥ መግዣ እንደማይበቃኝ ነግሬሻለሁ። ባይሆን ቆንጆ ራት ጋብዝሻል። ወንዳፍ አረቀስ እናቱ እንዲ ቤት የምኮ ሊሆን ይችላል። ሽሮ ገዝቼ እኮ ሰርቼ የምጋብዝሽ። ሪች ምን አይነቱ ሀብት ነች? የኔ ውድስ መተሻል እንዴ? ቆየሁ እኮ። እሱ ጋር ነበርሽ? ብታይ ስራ ጀምሯል። ስልኩን ቢስለኝ ስራ ካልጀመረ ብዬ መሰይ ይዤለት ሄጄ ነው። በቃ ይሄ ነው እቴ። ጥሩ የኔ ውድት፣ እባክሽ እኔንም ተረጅኝ። እረዳሻለሁ። በቀላሉ ወድቅ ሴት አይደለሁ። አላማዬን በሚገባ ጠንቅቄ አውቃለሁ። ግን አንቺ በዚህ ሰዓት እንዴት ምን ተገኝቶ ነው የመጣሽ? ከዳጊ ጋር ሻይ ቡናል እኮ። ነገርሽው? አልነገርኩት፣ ግን ቢያንስ በፍቅር የወደኩ ሴት መሆኔን አውቋል። አልጠረጠረም? አይኖቹን አላየሻቸው? ማለቴ ለማውራት አልፈራም? አይንሽ ማየት አልከበደው? እንዴ ቆይ አንቺ እነዚህ የት ነው የምታጠኛቸው? አሁንስ መማርሽን ተጠራጠርኩ። እኔ የ20ኛው ክፍለ ዘመን ሰው ነኝ። የኔት አንቺ ለእኔ ስትደክሚ ነው ነገሮቹ ማወቅ ያልቻልሽ። አስቢው እስኪ፣ እናቴም አባቴም ወንድሜም አንቺ ነበርሽ እና ይህን ሁሉ ነገር ስትሆኝ እንዴት ልታስቢ ትችያለሽ? አሁን መልሽልኝ። ብቻ አቅፎኛል። በጣም ይሞቅ ነበር። ከቅፉ ባልወጣ ነበር የሚያስብለው። እንዲህ ነገርኩሽ አስቴር፣ አንቺ ልቀቂኝ። ስራ በመጀመር በጣም ደስ ብሎኛል። ይሄ ትልቅ እረፍት ነው። መጀመሪያም እኮ ነገር ያለው አሪፍ ስራ ላይሆን ይችላል እንጂ እኮ እንደማገኝ እርግጠኛ ነበርኩ። ደግሞ ሚጣ ናፍቃለች። በገባው በወጣው ቁጥር ስላንተ ነው የምጠይቀኝ። በቃ ስለ ራቱ አመሰግናለሁ። እኔ ሊድ በቃ ቻው። ቆይ ሶፊ፣ ይሄ ላንተ ነው። የሚያስፈልግህን ነገር አድርግበት። አይዞ፣ የራሴ ነው። ከመስሪያ ቤት ተበድረው ነው ደግሞ ሰርተ የምከፍለው ነው። ለአመታት ወንድሜ ብለህ ጠርተኸኛል። የውሸት ነበር ማለት ነው? እረዳሃለሁ ሶፊ። መቼም የደረሰብኝን ታውቃለህ። እናንተ ከስሬ ባትኖሩ ኖሮ ነበር ተብዬ የምጠራ ተራ ሰው ሆኜ ነበር። ህመምን ይዞ መቀመጥ ያለውን ጉዳት ከኔ በላይ ማንም ሊረዳው አይችልም። እና ዝግጁ ስትሆን አካፍልኝ። ቢያንስ እካፈልሃለሁ። እሺ በቃ ቻው። እኔ ሊድ እሺ። ተው ልጅ ልጅ ተው እባክህን፣ ተው ተው እባክሽ እባክሽ። ግደኝ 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 ግደኝ። ተይ እባክሽ ተይ ተይ ተይ። ግደለኝ ግደለኝ፣ በቃ ግደለኝ ግደለኝ።
أتسمت بك قدين بك قدين تو تولج تولج بك بك من አባሽ ሆነሽ ነው አባትሽን ቀስቀሽው ብየሻል ነበር እንዴ? እና ታዲያ ልቀሰቀሳል ነበር እንዴ? እና የዚህ ቲቪ ሪሞት ወይ ካልሰበር ነው ወይ ካልቀሰቀስ ነው በስተቀር ይሄ ሰውዬ ዜና እየሰማ ጨጓራው መክሰዱ ነው። ብቻውን እኮ ነው የሚላፈልፈው። እ? ምን ያልሽ ነው? ደሞ እንዴት ነው የምታወሪ? እየቀጀልክ ነው ካላመንከኝ ይድናየው። ካልሆነ ይዘነው ጸበል ካልሄድን እኛም ካልጀመርን ማበዳችን አይቀርም። ጋሼ አቤት እንዴ ልጅ ሰላም አደረ እንደምን አደርክ እቺ ጉደኛ ልጅ ደጋሼ ብቻቸውን እያወሩ ነው አብዷል ብላኝኩ ግራ ስጋባ ነበር ቆየ ቃጁ ነበር አረ እንደውቺ አቀሳሳሪውን እዚህ ያለቀለችኝኩ ምን ቃጃለው ስጸልይ ሰምታይ መሆን አለበት እንግዲህ ሲዟት ልኳን ያስገባት አይቀርልኝ ኑ ቁርስ አቀርባለሁ እሺ አረ ተው አምላኬ ተው እባክህን አጋልጣት ትስጠኝ ተው ግን ኋላ ይቆጫል ተው ኋላ ራሴን አጠፋና ካንተ ጋር እቆራረጣለሁ እንደው በጊዜ ወሰደኝ እባክህ እሺ ምጣሩት ነው በለኛ አንቺ ክልውሉ በቃ ምን ይደለብኝ በዛ ነው ሌላ ምገዛልሽ ነገር አለ እስከዛሬ ሁለተኛ ቤትሽ ላይ ሌላ ወጭ እንዳለብሽ አላቅም ነበር አሁን ግን አውቄያለሁ ማረግ ያለብሽ ነው ተቀለሽ እቴ ቻው በቃ በሰላም ቢሮን ለቀንጠፋን አይደል? እኔ ምን ሳሳታ ቢሮ የገባው መስሎኝ አንድ ፎቅ ወደ ላይ ወጣውኩ። ግን ነው ምን ገጠመሽ? የእህቴን ጉዳይ አንተ ባልከኝ መሰረት ስናፍቅሽ እንድታረጋግጥ ልልከያት ነበር። ኦ ጥሩ ሳኔ ነው። ተስፋ አደርጋለሁ። በቃ ልሂድ ወደ ቢሮ። እንግዲህ ጻፈን ወስደሻል። ቢሮሽ በመላለስ እንዳይከፋሽ። እኔም ብድር መልሳለሁ። ስንቴው ነው እርሽበት ምን ደረሰ? የገባችበትን ግቢ ከማየት ውጪ ሌላ ምንም አይነት ነገር አላገኘው። ወንድም ይባል ነገር ነው ያላየሁት። ግንብታ ያገራት ቢዛ ያገር ነው የገዛችልሽ። አንሶላል ቀራተም እኔ ግን በጣም የቆጨኝ ነገር እንደዛ ስንከራተት ውዬ ገበያ ለገበያ ልጁን ሳላየው በመምጣቴ ነው። ግን ማለት ነው አንሶላ ሳይቀር ነው የገዛችው። ስለዚህ በቅርብ ቀን ቤቴን ጎጆዬን ብላልሽ ጥላልሽ ነው የምትሄደው። ቆይ ምን ያክል ብትወደው ነው እንደዚህ የምታደርገው? እሱስ ምን አይነት ችግር ቢገጥመው ነው በዚህ እድሜው? ገና ምሽ ተጀመረ። ይልቅ እሱን ተይውና ስለ ግብዣው እናውራ። እንቀውጠዋለን አይደል? ስኔ ደግሞ ጭራሽ ብለሻል። ደግሞ የምፈልገውን እንጂ የምፈልጊውን አይደለም የምጋብዥኝ። ደግሞ ካልተዝናናን ይቅር። እሺ ግን መስከርም ማምሸትም አይቻልም።
መቀወጥ መጨፈር ነው ያማረኝ። ስኔ መተሻት እንዴ? የልጅ ወረቀቶች ናቸው። የአንቺን ፊርማ ነው የሚጠብቁት። እሺ፣ ልፈርመውና ታመጣዋለች። እሺ። ዳጊ፣ አንዴ ላውራ ፈልጌ ነበር። ዳጊ፣ ዛሬ ልደቴ ነበር። እኔ ኬክ ምናምን ብዙ አይመቸኝም እና ማርቲ ደግሞ ልትጋብዘኝ ነበር፣ ግን አላደል ሴት ብቻችንን ትንሽ ይከብዳል እና አብርሃም ብትሆን ካላስቸገርን እኔ እንደ ልደት ስጦታ ነው የምቆጥረው፣ ትንኮሳ ከሚበዛብን ብዬ ነው። አይደል ማርቲ? አረ ችግር የለውም። እኔ በርዝዴ ካከበርኩ በጣም ቆይቻለሁ። ለመጨረሻ ጊዜ ያከበርኩት ጂስ እያለሁ ነበር። ይመቸኛል።
ቆይ ግን ዛሬ እንዴት ነው ሲስተርሽ የለችም እንዴ እንደዚህ በምሽት ዘና ብለሽ ወጣሽው በርዝ ላይ ያለባት ልታደም ትችላለች እና እንቅልፌስ ከመጣ እንድታዳብረኝ ይረፍ ቀልሽ እኮ አይጠገብ ታዲያ ለምን ጉልበቴ ላይ አስተኝችሽ ጭንቅላትሽን እየዳብስኩ ለምን አላስተኛሽ አይ መዳብስ ሌላ ችግር ያመጣ ትወጣለ ላንች እንኳን አላንስም ላንች አላንስም ማለት ሞክረ ታቃለ ማለት ነው ማለት ምንድነው የምትይው አንቺ ሴትዮ ያምሻል ደና ነሽ ላንች አላንስም ማለት ሞክረ እናስከባቸው ሴቶች አሉ ነው ይመስል ይሄ ብርድ ገና ብዙ ያስቃዥሻል በቃ አሁን ግቢ እናተኚ ደሞ የዘንድሮ ዝናብ ሲመጣ ቀጠሮ የለውም እኔም ገብቼ ልተኛ እሺ ናቀፈ ወዳለሁ እሺ በምንም ሁኔታ ውስጥ ብንሆንም ወዳለሁ አንዴ ከንፈርሽን ልቅመሰው ቀምቀመሻል ማለት ነው ዛሬ እ እሺ እኔም ወድሻለሁ እንዲሽ ብለሽ ደሞ እንዳታሰቢ ረጅም ጊዜ ነው አብረን የምንኖረው እስክንጃጅ እ ምን አሁን እስጃጅ ይለ እንዴ ወይ ቻው ሻል ታና ነኝ አራፋሽኩሽ ምን ሆነሻል ተጣልሽ ነው እንደመጣሽ አይ ዳልተጣለም ታና ነኝ ትንሽ ራስ ይላረጋጋ በቃ ሰዓቱ ገና ስለሆነ ግብና አረፍ ታደስ ነፍሽ ፈጣሪ መስከን ኩርምት ትብይ ማለት ነው ከመጣጠቢያ ክፍል ስመለስ የላችሁም ሚተነኩል የሚጎነት ተለም ሳይገጥመኝ በሰላም ቤት ይገብቼ ኩርምት ትብይ ማለት ነው በጣም ይቅርታ እኛ እንዴትሽ ነበር ያሰብነው ጠበቅንሽ ስልክሽ እንደውልም አላነሳልሽን ግራ ተጋብተን ይወጣን ያው የስካር ነገር ትንሽ ወዲን ወይ ይቅርታ በጣም ማርታ አልገባች እንዴ የምን ጥያቄ መቀማት ነው? ይሄ እኮ የኔ ጥያቄ ነው መሆን ያለበት። እንዴ? ስትገባ ነገሪ።
ወንጉድ የኔ ልጅ አፈርቦንኩት ምን አሽብል ለድሮ አተጫውተኝ አትስቅ በቃ እኔ በጣም እየፈራሁክ ነው የኔ ልጅ ሁለትሽ ነው ያበድኩ ነው የልጅን ጉዳይ ካልጨረስኩ ደና አንቺ እንዴት ብታሳድሪው ነው ሰውየው እንዲቆም መሄድ ከበደው? ገባ? ምን አለሽ? ወይ ጉድ አራስ ነብሩ ነው ይገባልሽ። አዩ አስክራይ ሰደች እንድንግል ላይ ተመልስ ብሎሻል። ምንድን ነው? ጾሙን አሳደርሽው እንዴ? አና ቀስቀሰሽ ሞርጃ ተመሽው እንዴ? እንዴት እንዳደረ እንዴት እንደሆነ ማስተውሰው ነገር የለም። ብቻ ስነቃቃን እንደረቱ ለተለጥፈ እንደገኘሁት። አረ ታይ ድሮም እኮ ሴቶች ተባሉ እንዴ ናችሁ? የልብሽን ካገኘሽ በኋላ ሜዳ ላይ ልትጠዩ ነው? ምን አሰብሽ ከስራ አልተባረሪው ነው? ሰኔ በጣም ደስ ብሎኛል። ግን ፈራው ወን ብለን አስከረን እንደዚህ ዳረግ ነው እንዳይመስለው ይ በጣም ጨንቆኛል። አይኖቹ እንዴት ማየት እንዳለብኝ አላቅ። እሱ ራሱ አፍራይ ይልቅ በትኩሱ መተሽ በታፋፍኝ ይሻልሻል። ፍቅርና ገንፎ ትኩስ ትኩሱ ነው። እስኪዚህ ይልቅ የሆነ ነገር ወይ በጣም ነው ያፈርኩ። አይ እንግዲህ ተናገርኩ በቃ ብትመጪ ይሻልሻል። በጣም ፈርቻለሁ መመጣ ይመስለኝ። ብቻ ሞክራለሁ። እሺ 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 እናሳውቆታለን። መልካም ቀን ደንበኛችን። እሺ ደጊ እስኪ ቡና አዘዥል ላንቺም ዘሽ። ተቀመጥ ተቀመጥ ተቀመጭ። ይቅርታ አቆም ያየውሽ አይደል? አይኖችን ለማየት ፈርቼ ነበር፣ ግን ደግሞ በነበረ ምሽት ደስተኛ እንደነበርኩ ሳልነግር ማለፍ አልፈለኩ። ያንተ ስሜት አላቅም፣ ግን ለኔ ልዩ ቦታ ያለው ምሽት ነበር። ጥሩ ጊዜ ነበር። በነበር እንዲቀር አልፈልግም። ለዘላለም ከክፎች ውስጥ መኖር ፈልጋለሁ። ለምን ታሳፍረኛለህ? በቃ የሆነ ነገር በለኝ። ደግሜ ላገኝሽ አልፈልግም። ቢሆን በለኝ።
ስለሱ ቦታው ነው እንደማማው ከፈንቺ ውስጥ ነው። ተሰፍሪ ባርማን አይና ፈሩማ ማን እንደሆነ እኮ ታወቀ። አረፍሽ እሰንዳ ጓደኛዬ በጣም አመሰግናለሁ። ይሄ ሁሉ ያንቺ ውጤት ነው። ምን ዋጋለው? አየው ባንድ ቀን የምሳ ጓደኛዬን ተነጠቅኩ። ደሞ በልክ አርኩት ታገኘ ተብሎ ተጥሎ መዋል መላላጥ ያመጣል። አሁን እቴን ጉዳይ መጨረስ አለብን። ከዛ በኋላ ነው ደስታዬን በደንብ ማጣጣም። ስኔ ይሄን ነገር አንዴ እንደጀመርሽ አንቺ ጨርሽልኝ እሺ? እቺ ነው በርታይም ጠርቀምቀም ማርከሽ መኪናው ትገጀልኝስ? ያው ብሩን ከሰጠሽ አላ አኔ በየውጣው በተን በተን አርጌ ሰለም ጨርሰው ይሄን እሺ? አየሽ ህይወት በእኛ የሚሆን በሰዎች ስተት አልማችንን ታስቀይረናለች። ተመልከች እስኪ ሰው ከመሬት ተነስተው ሰይጣን መሆን አይችል ሁኔታዎች ናቸው የሚያስገድዱት። እህቴ ደህና ነሽ? ምን ሆነሽብኝ? ፍቅረኛሽን አግኝቼው ነበር። ምን አልሹ? እህቴ ንገሪኝ ተናገርሹ? ውዴ ተረጋጊ። አይኖቹን እንዳየው ምን ያክል በለ እንደሆነሽ ተረድቻለሁ። ላንቺ ያለው ፍቅር አይኖቹ ላይ በግልጽ ያስታውቃል። አይሽ እኔ እንትን ከቅፌ መውደቂያ ሳጣ ነበር ነፍሱን ይማረውና ኤፍሬምን ያገኘሁት። እሱ መኖሩ ደግሞ ዛሬ ላለንበት ህይወት በቃ። እህቴ ቆይ ምን ይያልሽኝ ነው? ሊገባኝ አልቻለም። ቅር ያለሽ የነገረሽ ነገር አለ? አይ የለም። ግን የሚወድሽ ከሆነ ያንቺን ድካም ሊያግዝሽ እንደሚገባ ነግሬዋለሁ። ሴትነትሽን፣ ውበትሽን፣ ፈገግታሽን እንዲጠብቅ ነግሬዋለሁ። መጠንቀቅ አለብሽ መቆም እስከምችሉ ድረስ ለምንም እንዳትቸኩሉሽ። የስራውንም ጉዳይ አይተን ለማስተካከል እንሞክራለን። ነገ የተሻለ ደስታ የተሞላበት ህይወት ትኖራላችሁ። እህቴ ደግሞ ሽማግሌ ልኩ ሳነስ ለፋው ሰልፍ ይስጭኛልሽ። መተሻል እንዴ? መቼ ማንታት መጣ? ካንፈሪ ስም እንደዚህ ለነበር ኪውል ነገር በሰጠማ ጋር ተጠፋል። ማን እንደለ ነበርማ በደንብ ታቀልሽ። ይሄኔ ኮንቅልፍ አልወሰድሽ። በምን አወቅ? ባክሰን የምንቅልፍ ስላልወሰደኝ ነው። መሆን የምንችል ይመስላል? ማለቴ የምንወጣ ይመስላል? በፍጹም መቴን አንገት የሚያስደፋ ኑሮ መኖር አልፈልግም። ያ እንደማታረግብኝ ደግሞ ላምንብ ፈልጋለሁ። እኔ እኮ ይሄኔ ሞቼ ነበር። ላባት ያልተመለሰ ልብ እኮ ላንቺ ኮን ይቆም ደሞ በእኔና አንቺ ዓለም እኔና አንቺ ብቻን እኮ አስፈልጋዮቹ። ደሞ ምንም ያሰኩለን ነገር የለም። ሁሉም በጊዜ ይደርሳል። ጋሽ ይፈልጉኝ? አው አስተኛትና ና ማዋይ ጉዳይልኝ። እሺ አስተኛ። ስለኔ ቢሆንስ ምደሉት? ጉረኛ ለዱለት ማትበቂ ልጅውን ስላንቺ ምን ይደለታል? ገና ጋደም እስቲ ለምታንዘርጪው ታቀራራለሽ።
አንቺ እና ማርጃሽ ከየት እንደምታመጫ ትናገራለሽ? እሺ ሆ ካባዬ ነው በላሁን እኔ ነስተኛኝና እሱ ጋር ይድ ብርድ እንዳያታስመጣ ተይ እንጂ አሁን ለጋሽ ያዝለሽ ነው ለወሬሽ ነው እንጂ እንደው ማስተኛት እና ምንሽ ገና ካሁን አለቃቀፍኩኝ ብሎ ነው በሰዓቱ የማይገባው? ባክሽ አንድ ጉዳይ ገጥሞት ማስፈቀራል። አረ ጭራሽ ስራ ሌላ ጉዳይ ነው ፍቅር ሌላ ጉዳይ ነው እኔ ተናግሬያለሁ። ፍቅርና ስራ አየለያችሁ። እኔ ምለው ማርቲ እህትሽ ነው ወራሻት እንዴ? አዎ ግን ቢሆንም እድሜያቸው ማመን የለብንም። ነገሮችን ለማስተካከል ልጅ መቅረብ አለብን መስለኛል። አይመስልሽም? ጥሩ ሐሳብ ነው። ጓደኛዬ እንኳን ብቻ አንቻረፍሽ ቡና ልዘዝልሽ። እዚህ ቤት አሪፍ ቁርስ ነው ያላችሁ። እሷን ቀመስ አድርገን ወደ የስራችን እንሄዳለን። እሺ አመሰግናለሁ ወንድም። እሺ ሶፊ ምን አዲስ ነገር አለ ታዲያ? የሆነ ነገር ልነግርህ ፈልጋለሁ ዳጊ። ምንድን ነው እሱ? አንተ ወንድሜ ነህ አይደለ? ስላለፈ ነገር ማውራት ትርፉ ታሪክ መሆኑ ነው። እኔ ከዚህ በኋላ ከዚህ በፊቱ ነገር ረስቼ እንደ አዲስ መኖር ፈልጋለሁ። ያለፈው ማንነቴን ማስታወስ አልፈልግም። በቃ ከዚህ በኋላ አንተ ማግኘት አልፈልግም። አንተን ሳገኝ አባቴ ነው ትዝ የሚለኝ። አባቴን ሳስብ ደግሞ ማሰም አልፈልገው ህመም ነው የሚነሳብኝ። እንዴ ሶፊ ህመም ዝም ብለህ ስላዳፈንከው የሚቀንስ የሚተው ነው የሚመስልህ? ህመም እኮ የምታጋራው ሰው የምታካፍለው ሰው ሲኖር ነው የሚቀንሰው። ቢያንስ ህመምህን ንገረኝ። ልነግር አልችልም። አባቴን አሳልፌ መስጠት አልፈልግም። አባትህ እኮ አባቴ ነው፣ ወንድምህ ነኝ፣ እኔም ቤተሰብ ነኝ። አንተ ደፍረ መጠየቅ ያልቻልከውን ነገር እኔ ልጠይቀው እችላለሁ። መልሱ ምን ያደርግልኛል ታዲያ ለኔ? እህቴን እኮ አጥቻታለሁ። ደግሞ አባቴ ይህን ነገር እኔ እንዳወቅኩ ካወቀ ራሱን ያጠፋል። በቃ ሁላችሁንም መርሳት ነው የምፈልገው። ክርታ ሶፊ ይህም ማድረግ ከባድ ነው። መርሳቱ ለእኔ ይቀለኛል። ችግር የለውም እረሳችኋለሁ ሁላችሁ። ቢያንስ እንኳን ለእሱ አልኑርላት ለእኔ ስትል ለምትደክመው። ታውቃለህ አይኖቿን ሳየው እህቴን ያየኋት ያህል ነው የሚሰማኝ። በቃ ዳጊ ይቅርታ፣ ከዚህ በኋላ ላገኝ አልችልም። ልሂድ በቃ እኔ ይቅርታ። ማርቲ አላቅም፣ ሰውዬሽ የሆነ ነገር ሆኗል። ግቢና ወይ አብሮጆ ወይ ያገላበጥሽ አንድጁ። ብቻ የሆነ ነገር ማድረግ አለብሽ። ምንድን ነው የምታወሪው? መቀባጠሩን ተይና እስኪ እውነቱን ንገሪ። አላቅም፣ ብቻ ከራሱ ጋር ይጣላ ነው የገባው። የሆነ ነገር አድርጊ።
داقي سلام لك من هنا وبطعم ترب شالك تكنش تمام من ما درك انت على الدنيا راش فعلك جيني بقاني اللي عساب بدوين ما نجح لم ترقك تانا رام استكاك الكو جلا اي جلا ولدتم لستكاك كرندن من جلا يا بعد ما يسأل لمن اللي كان ده شالني أجيبه ما كتر بقينك تمسك كاشي ناجو هلاو كاشي من عالش لجي هلو هلو يا خودي غاشي ورق والمارتي ويني بيت فاطمه كو غاشي قدر واتشو ابا قال لي امر ما ابا تنسى ابا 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 ترجاش ملالك تسفر عليك وتنزل أبا تنس تنس غاشي نيتا تنيونا تسليكوي غاشي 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 No, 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 no,
ترجمة